بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة الأخوات، كبراتنا كبران، تكبراتنا تودداتنا وندموتنا هاتوت بيالا جوبات. السلام عليكم ورحمة الله وبركاته. الحمد لله رب العالمين، لله سبحانه وتعالى مسكنا يقبو أنه زاري مداقم تقنعنا إن شاء الله بالله سبحانه وتعالى فكاد. ዛሬ ምን ተዋወሰው ራስ ሁላችንም የሚመለከት ወሳኝና በጣም ለምንጠነቀቀው የሚገባ አንድ ትልቅ ራስ ነው። ምናልባትም ይሄ ነገር ይሄ ሲፋ ብዙዎቻችን ውስጥ ያለ ነገር ሲሆን በጣም አስጠሊ የሆነ ባህሪ ነው። ማለሰፍ الشديد በጣም በሚያሳዝን መልኩ ሰዎች መሐከል በአሁኑ ሰዓትም እየተበራከተ ያለ ብዙ ግጭቶችና ብዙ ችግሮችን እየፈጠረ ያለ ሰዎች በመሐከላቸው ሲያደርጉት ሲተገብሩት እንዲሁ ትንሹም ትልቁም ከዚህ ነፃ ይሆን አይደለም። አላህ Subhanahu Wa Ta'ala ረህመት ያደረገላቸው ሲቀር በዚህ ራስ ውስጥ ኢንሻአላህ ምናልባትም አንድ ሰው በዚህ ነገር ላይ በብዛት ሊተገብረው ይችላል ወይ ደግሞ በትንሹም ሊያደርገው ይችላል። ይሄ በጣም አስጠሊ የሆነ ነገር በአሁኑ ሰዓት እንደ በሽታ የተንሰራፈ እንዲሁ ደግሞ ሰዎች መሐከል ችግር እየፈጠረ እንዲሁ እርስ በርስ እንዲጣላሉ አላህ Subhanahu Wa Ta'ala የፈጠረበትን ሰው ልጅን የፈጠረበትን ፍጥራ ዘንግቶ ሰው ልጆች እንዲህ ነገሮች ውስጥ ሲታዩ በጣም በሚያሳዝን መልኩ ብዙዎቹን የጎዳ ነገር ነው። انه الكذب ይህም ውሸት የተባለው ነው። ان شاء الله اسلمنا من ياكل وشتن اطلال توتال لا اونت سسا من ياكل بوتا ستوتال يميلوتن ان شاء الله بتوسنه ملكو الله بالقران است منها للنبياتين صلى الله عليه وسلم سلازي بشتا سلا وشت منالو عنده يا سلفوچ هنيتا من يمسل نبر ميلون بتوسنه ملكو لا استوساچو مكرالو انانتم لا غادنيوچاچو شير يادرغاچو ان شاء الله كوي طيب الكذب وشت باهونو ساعات سوت يتبطبطوبت بيتسب يتلايبت سوت شجر لا يميوركوبت اسلمنا لمندن نو يهن اكل اطلالتوت اصيافي نغرو ادرغوت ياسقمتو لمندن نو الله سبحانه وتعالى يكلكلو يميلون نغر اندناستول يادرغال باهونو ساعات سوت ኡነተኛ ወይ ደግሞ ኡነት የሚናገረው ሰው በጣት የተቆጠረ ወይ ደግሞ እንደውም የለም እስከሚባል ደረጃ እየተደረሰን ያለው። ውሸትን ስናስብ ብዙ በላዎችን አብሮ ተነስቶ ይታያል። የመጥፎ ወይ ደግሞ የችግር ሁሉ መንስኤ ሆኖ እናገኘዋለን ውሸትን ማለት ነው። ሰው ልጆች ትክክለኛ እምነታቸውን ትተው ወደ ሌላ ማስመሰል እምነት ሚይዙት ለምንድን ነው? ውሸት ነው። እምነታቸው የሚበላሸው ውሸት ነው። ነብያችን ሰለላሁ ዐለይሂ ወሰለም ሪሳላን ላለመቀበላቸው አላህን Subhanahu Wa Ta'ala አንድነት ባለማመናቸው ነው በውሸት ተታለው ሌላ እምነት ላይ የሚወድቁት ወይ ደግሞ ሌላ እምነትን የሚከተሉት። ውሸት የሙናፊቆች ባህሪ ነው። ውሸት የሪያ ወይም ያስመሳይ የሌሎች ባህሪ ነው። ወላሂ ብዙ ነገር ማለት ይቻላል። በአሁኑ ሰዓት ሶሻል ሚዲያ ላይ የተመለከተ ሰው የውሸታም ማአት የውሸታም ብዛት የቴሌቪዥን ቻናል በትከፍቱ አገር ሀገር ከሀገር የሚያጋጭ ብሄርን ከብሄር የሚያጋጭ አንድን ሰው ከአንዱ ጋር የሚያጋጭ ውሸት ሆኖ እናገኘዋለን። መንስኤው ምንድነው? መንስኤው የሁሉ ነገር ውሸት መሆኑን እናያለን። በጣም በሚያሳዝንና በሚያሳፍር መልኩ ሙስሊሞች ደግሞ እንዲያን ነገሮች ላይ ሲሰማሩ አላህ Subhanahu Wa Ta'ala ምን ያክል አጸያፊ መሆኑን እየገለጸልን ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ በብዙ ሁኔታዎች ውስጥ ይሄ ነገር በጣም ከፍተኛ ወንጀል እንደሆነ ሙስሊሞች ሊጠነቀቁት እንደሚገባ ሲያሳስቡን እያወቁ ሙስሊሞች እንዲያን ነገር ውስጥ ሲዘፈቁ ደግሞ በጣም ከባድ ነገር ነው። ውሸት ስንል طبعا ብዙ አይነት መንገዶች አሉት። يعني يوشت ترقوما كمجمع ريو ولما اوش من دنو ميلوت الكذب يلالو وشتن من النت سيناك قرو
هو الإخبار عن شيء عن الشيء بخلاف الواقع عند النجر قال لو تقارنيون من نجر معناتنا قال لو حقيقه قلبطو تقارنيون ما اسكمت نچون طقور معناتنا بتقارن سواء بالقول بنجرم لي هون يشلال او بالفعل بتكبارم لي هون يشلال عند سو بتكبارم لي واش يشلال او بالاشاره او دغمو بملكتم لي واش يشلال عند سو لمثال اندي يلال ودمو اندي يلال ايه مشات نو بملكتم لي واش يشلال عند سو او بهذه الراس او دغمو بالسكوت حتى زم بمالتم وشات لي واش يشلال عند سو بتلاقي انات ملكم واشات يشلال اندي سلا تناغر بتش عارلم وزو غزي من ساساتو زي لهن ሰውየው ስለተናገረ ብቻ ስለጻፈ ብቻ የሆነ ነገር ከሱ ስለወጣ ብቻ አይደል ብዙ ነገሮች አሉ ውሸትን የሚያሳዩን ማለት ነው الكذب عمل مرذول وصفه ذميمه በጣም አስጠል የሆነ ባህሪ ያለበት ሰው ነው የሚዋሸው የሙእሚኖች ባህሪ አይደለም የሙናፊቆች ባህሪ ነው ውሸት ማለት ነው እንዲሁ ከኩፍር አንዱ ማዘን ነው ይላል ውሸት ውሸታም የሆነ ሰው በመሐከላቸው ምንም መተማመን የሚባል ነገር የለም ወሆ ደሊሉን አንድ ሰው የሆነ ታዋራጅ በቃ ማለት ቦታ ለብሶ እንኳን ቦታ ያልሰጣት ሰው ነው እንዲህ አይነት ተግባር ውስጥ የሚሰማራው ማለት ነው በመጨረሻም ደግሞ እሳት የሚገባበት ሰበብም ሊሆንለት ሊሆን ይችላል ይህ ውሸት ማለት ነው ተውባ ካላደረገ ነብያችን ሰለላሁ ዐለይሂ ወሰለም ተጠየቁ هل يزني المؤمن مؤمن زنا لا يدرك يخلال زموت اللي فصم يخلال قال قد يكون ذلك هي نجر لي هون يخلال قال النبي صلى الله عليه وسلم قيل له هل يكذب المؤمن مؤمن لي واش يخلال بلوس يطيق رسول صلى الله عليه وسلم لا له. ثم اتبعها بقوله كذا النبي صلى الله عليه وسلم عدل ما هو اشمالو كذا هنا اقر النبي صلى الله عليه وسلم انما يفتري الكذبه انما يفتري الكذبه الذين لا يؤمنون بايات الله واولئك هم الكاذبون ውሸትን የሚዋሹ ሰዎች እነዛ እንደው ማያምኑ ሰዎች ናቸው በቃ ከእስልምና ወጣቸው ረሱል ሰለላሁ ዐለይሂ ወሰለም እነዛ ማያምኑ ናቸው አስልም በአያቲላህ በአላህ ሱብሃነሁ ወተዓላ አያቶች ማያምኑ ናቸው ወኡላኢከሙል ካዚቡ እነዚህ አስሉ መሰረታቸው ራስ ውሸታሞች ናቸው አለ ረሱል ሰለላሁ ዐለይሂ ወሰለም ኢዘን ሙእሚን ይሄ ነገር ምን ማለታችን ነው ሰው ልጅ ሆኖ በርግጥ አይዋሽም ማለት አንችልም ሊዋሽ ይችላል ነገር ግን ተውባ ይመለሳል አይደጋግሞ ሁሌም ባህሪው አያደርጎ ሰዎቹን ለማታለል ብን ወይ ደግሞ ለማሳቀም በተለያየ አይነት መልኩ ሰው በአሁኑ ሰዓት ውሸት ውስጥ እየዘፈቀ እንመለከታለን እና ይሄ በጣም አሳሳቢ ደረጃ ላይ ደርሷል በአሁኑ ሰዓት በተለይ ደግሞ ሶሻል ሚዲያ በመንጠቀምበት ሰዓት ላይ በአሁኑ ሰዓት ሰዎች የውሸት ስም አውጥተው ምናልባትም ድሮ በሀገራችን የፖለቲካ አንጻር ሰዎች ስማቸውን ይቀይሩ ነበር እርግጥኛም ቀይረናል ሰዎች ስማቸውን ይቀይራሉ የሃይማኖት ችግርም ስላለ በብዙ አይነት መልኩ ሰዎች ስማቸውን ይቀይራሉ አሁን ግን ያለው ለውጥ መጣ ሰላም ሰፈነ ሰዎች በፍቅር የኖሩን ያሉት አብሮ የራስን ማንነት መግለጽ የሚከብድን ነገር ለምንድነው ምናልባትም የዳዕዋ ሰፋ ፔጅ ከፍተን ከሆነ ወይ ደግሞ ሆነ ምናራምድበት ነገር ከሆነ ፔጅ እንክፈት በራሳችን ስም ግን በተለያየ አይነት እስላማዊ ስም በመጠቀም ምናልባትም ወንድ ሊሆን ይችላል በሴት ስም ተጠቅሞ ወይ ደግሞ ሴት ልትሆን ትችላለች በወንድ ስም ተጠቅማ በአሁኑ ሰዓት ሰዎች መሐከል ችግር እየፈጠሩ ያሉት እንደዚህ አይነት ሰዎች ናቸው ሁሉንም ይያልኩ አይደለም በብዛት ግን ፌስቡክ ላይ በተለይ ደግሞ ሶሻል ሚዲያ በአጠቃላይ እንደዚህ አይነት ነገሮች ይስተዋላሉ የራሳቸው ማንነት በመደበቅ ሰው ላይ ግፍ የሚሰሩ በተለያዩ ጽሁፍም ሊሆን ይችላል በተለያዩ ቪዲዮዎች ማለት ነው በመልቀቅ ሰዎችን ችግር ውስጥ የሚከቱ በጣም በርካቶች ነው ያሉት በአሁኑ ሰዓት ማለት ነው ስለዚህ አንደኛ ሙእሚን አይዋሽም የራሱን ስም ትክክለኛ አይጠቀማል አይ ደግሞ ካልሆነ የዳዋ ከሆነ ወይ ለሆነ የሆነን አካሄድ የሚያራምድበት ከሆነ ያንን አካሄድ ስሙን ተጠቅሞ በዛነት መልኩ ይሄድ ያንን ስራ ይስራ ነገር ግን የእስልምናን ስም ተሸክሞ የሙስሊሞቹንም ስም በማጥፋት የሙስሊሞቹንም ያኒ ለሙስሊሞች የሚሰጠውን አመለካከት በመቀየር ሰዎችን ችግር ላይ የሚጥሉ በጣም በርካቶች ናቸው። ዑለማዎች ምን ይላሉ? ኪዝብ ወይ ደግሞ ውሸት የሸሮች ሁሉ ስብስብ ነው ይላሉ። የሸር የተባለው ሁሉ በውሸት ውስጥ ይሰበሰባል ይላሉ።
ምክንያቱም መጨረሻው አያምርም ፍጻሜው አያምርም ምክንያቱም ሰውየውን የሚዋሽ ሰውየውን ሌላ ችግር ውስጥ ነው የሚከተው ከጓደኛ አልባ ነው የሚያደርገው ሰዎች ጓደኛ አድርጎ አይዙትም ውሸታም ሰው ማንንም ይወድ የለም በራሱ እንኳን ቢዋሽ ውሸታም ሰውን አይወድም ውሸታም እንኳን ሆኖ ሰው ውሸታም የሆነን ሰው ጓደኛ አድርጎ የሚይዝ የለም ولذلك قيل من قل صدقه قل صديقه يبان العلماء من يلالو ونتاو وي دغمو ونت مناغرو يانسسو ونتن ما يوراسو غوادنيا يطفابتال وي دغمو غوادنياو يانسال يلالو وقيل في ذم الكذب لا تطلب الحوائج من كذاب حاجه انديو اندياوطال عند سو كوشتام سو اتطبق كوشتام اتفلق فانه يقربها وان كانت بعيده روك هونج ቅርብ ያደርጓል ይላሉ። አይ እንዲኮ ነው ምናምን ይላሉ። በተለይ አሁን ደላሮችን بنመለከት ብዙ ጊዜ መጀመሪያ አካባቢ ለአንድን እቃ እንድንገዛቸው ወይ ደግሞ ሊያጋዙ ሲፈልጉ ይሄ እንደዚህ ነው ኦሪጅናል ነው በዚህ አይነት መልኩ ነው አንደኛ ነው እንደዚህ ነው ተብሎ ይወራል በጣም ይዋሻል። በኋላ ግን ያንን እቃ አስተመለሰ ሽጥልኝ በትለው ወይ ደግሞ አሻሽጥልኝ በትለው ይሄ ቆሻሻ ይሄ እንደዚህ ሆነ የማይረባ ይሄ ቻይና አቃ ይያለ ነው የሚያጣጥለው ብዙ ጊዜ فانه يقربها وان كانت بعيده ويبعدها وان كانت قريبه قربም ከሆነች ደግሞ ሩቅ ያረጋታል ሰዎች ላይ አእምሮ ላይ የሚጫወት ነገር ነው ምንድነው ያለው وقيل رجل لابي حنيفه عند سوله ابي حنيفه لتالق عليه من قالوا ما كذبت قط على عندي مواشيت علاقه مني بهوتي هذا كذا فقال اما هذه فواحده له الشيء كذب فيت من البات الواشم يقولان اتشي كن عندنيو انا تعالو اتشي يمجمروا وشتام مهونن يمياساجينو قالو سو هونم ما يواش يلم نجر كن توبا يملسال وقيل من يلالو هونم الكذاب لصن وشتام مالت ليبا نو يلالو ليبا لان اللص ليبا يتبالو من البات غنزبن نو ميسرقو والكذاب يسرق عقلك ውሸታም ሰው ግን አቅልህን ነው አእምሮውን ነው የሚሰርቀው አእምሮውን ወስዶ ሰርቆ ችግር ላይ ጥላሃል አደጋ ላይ እንድትወርቅ ያደርጋል ምክንያት ይሆናል ማለት ነው አቅልህን ወስዶ عمر بن عبد العزيز ላንዳን ሰራተኞቹ እንዲህ ብሎ ጻፈ ይላል ኢያከ አንተስተዒነ ቢከዙብ በውሸታም ሰው ኢያክ ወይወልህ እንዳትታገስ ውሸታም ሰው እገዘኝ ብለህ كسو تببر انداد تاييك فإنك ان تطئ الكذوبة تهلك وشتام سون اشي كالك ابيت بلا يسو من غير كتكتلك عدق اوست تورك عالا خسارة لا تورك عالا ايه النقر ايا ينها لنو باهنو ساعت مالتنو من مذاهر الكذب باهنو ساعت كوشت عينت هج باهنو ساعت سوم هاكال ايتان صرافة لو يوشت عينت استين مالكت يمجمر الكذب على الله ورسوله صلى الله عليه وسلم بالله سبحانه وتعالى لا مواشتنا بنبياتنا صلى الله عليه وسلم لا مواشت يا لوقت الله لا مواشت نبي صلى الله عليه وسلم انديها له بلو مواشت حلال يا لهون النجر حلال له بلو مورات الله قران استنداذ ولا تقولوا لما تصف عليه لما تصف السنتكم الكذب هذا حلال وهذا حرام لتفتروا على الله الكذب ان الذين يفترون على الله الكذب لا يفلحون الا الله سبحانه وتعالى بملاساتو لا اندمتا يهون النجر اوقتون مسراتون مرجاون ساتاوقوت ايي نجر يفقدال ايي نجر يهونال باونو ساعه سوشيال ميديا لاي سوتون شجر لاي يطال يحلو ايي نجر ايي نجر يهونال ايي نجر اندزي نو يمسلون يا له مرجا يا له مغلابت حديثوچ منالو نبي صلى الله عليه وسلم منالو سايل عند سو يا له مرجا وشتن اند باهر በቃ መረጃውን ከመንጩ ሳይወስድ ዝም ብሎ ይናገራል ሳያጣራ ማለት በአላህ ላይ በነብዩ ሰለላሁ ዐለይሂ ወሰለም ላይ እነዚህ በጣም ከባድ ቅጣት ነው የሚጠብቃቸው ان الذين يفترون الكذب على الله ان الذين يفترون على الله الكذب لا يفلحون الى الله سبحانه وتعالى انذا الله ላይ ውሸትን የሚዋሹ ሰዎች የሚፈበርኩ ሰዎች لا يفلحون ناس عيوط يوم القيامه እሳት ተጠብቃቸዋል جهنم እሳት ተጠብቃቸዋል عنده عندان سووش ترغيب لما أدرك فضائل الأعمال لما ناقر بنبيه صلى الله عليه وسلم لا يواشو عندان وشتام يونو حديثوش إن شاء الله وشتام يونو حديثوش
የሚያወጡ የሚናገሩበት ሁኔታ አለ። ቢድአውን ለምሳሌ አንዳንድ ቢድአዎቹን ለመስራት ወይ ደግሞ ለቢድአ እንዲያም ለማማማቅ የቢድአ ስራቸው ስራዎቻቸው ሰዎች እንዲተገብሩላቸው ለመጋበዝ የውሸት ሐዲሶችን የሚጠቀሙበት ነብዩ ሰለላሁ ዐለይሂ ወሰለም ላይ የሚዋሹ ይሄ ነገር የተበረከተን ያለው በአሁኑ ሰዓት النبي صلى الله عليه وسلم من كذب علي متعمدا فليتبوأ مقعده من النار قال اعاذنا الله وإيانا اني لاي ياوك يمواش سو مكماچاون جهنم اذا بوتا لاي راسون يزغاجل قال رسول صلى الله عليه وسلم ميعرفبتن جهنم بوتا يزغاج وهي دغمو ياسب يلال ليلا ሁለተኛው ደግሞ የውሸت عينت سنشات الناس في النقزة مواشات ونيتهوش فترة له الكذب في البيء والشراع مبالو باشياج انه بقجي محكل يمي فترة وشت كحالي ما ينفق سلعته بالإيمان الكاذبة سووش لما تبوشت اندي قزو لما تلك مي قزو سن سووش التالو مشت بعونو ساعت بتقام بتقام يبزال له أوريجينال نو هلال ይሄ ጃፓን ነው ይላል ኮሪያ ይላል ይሄኛው ያውሮፓ ከአሜሪካ የመጣ ነው ይላል ይሄኛው ቻይና መሆኑ የታወቀ ቻይና የሚለውን ይልጡትና ወይ ሆነ ነገር ይልጡበታል በአሁኑ ሰዓት እየበዛ ያለው በአሁኑ ሰዓት በተለይ በሀገራችን እየተበራከተ ያለው ይሄ ነገር ነው በአሁኑ ሰዓት በአለም ላይ ማለትም ይቻላል በአጠቃላይ በተለያየ አይነት መልኩ መልኩን እየቀያየረ ነብዩ ሰለላሁ ዐለይሂ ወሰለም መንገሸነ ፈለይሰ ሚና መንገሸ ፈለይሰ ሚኒ ብሎ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው የሚያታልል ሰዎችን የሚያታልል ሰው ከሙስሊሞች አይደለም ከኛ አይደለም ከኔ አይደለም አለ ረሱል ሰለላሁ ዐለይሂ ወሰለም ነፍ ያደረኩ ከሙስሊሞች አይደለም ሰዎችን የሚያታልል ሌላው ደግሞ የውሸት አይነት በአሁኑ ሰዓት ሰዎች ማከል እየተበረከተ ያለው አልኪዝቡ ለኢፍሳድ ذات البين ሰዎች ማከል ለማላየት ችግር ለመፍጠር መዋሸት በአሁኑ ሰዓት ሶሻል ሚዲያ ላይ እየተመለከተን ያለው فبعض الناس الله سبحانه وتعالى يتبقننا ረፍት ያገኝም ሰላም ያገኝም ሰዎች ተዋደው ሲኖሩ በፍቅር ሲኖሩ ارفت ما سلام ما يسمو سؤال سبحان الله السوم كوان باين نكا سووش بسلام منوراتشو سلامون ميانسو ميواددوتن سووش لما اللايات يميتر اندي هاله اندزي هاله ايه كانمي ماغا يقنان ايه نقر مواسد كم يبالو اندي هاله اندزي هاله چه ايه كلا يكون دزي هاله اهون سوشال ميديا لاي مننا يو فيسبوك لاي ايه كلا يه بولوتيكنيا اندزي هاله ايه كلا يمنام يبالو اندزي هاله ايه كلا يندزي هاله السوم دي تلوت لما ادرك مالتنو ምን ያገኛል ይህ ሰው? ምንም አያገኝም። በራሱ ላይ ማዕሲያን መሸመት ይሆናል ማለት ነው። فهذا العمل بطعم كباد بلاء የሆነ ነው። ይሄ እንደዚህ አይነት ስራ ላይ የሚሰማሩ ሰዎች በላ ውስጥ ነው ያሉት። አላህ ይመልሳቸው። ለነመክራቸው ይገባል። ዝም እንላቸውም አይገባም። አንዳንድ ጊዜ ውሸት እንመለከታለን ፖስት የሚያደርጉ ሰዎች እንዲህ አለ እንደዚህ ሆነ እንደዚህ ገባ እንደዚህ ሆነ ብዙ ነገሮች ይባላል። እነኛን ነገሮች በአሁኑ ሰዓት ሰዎችን ያበጣበጡ ያሉ ነገሮች ናቸው። ይህ ትልቅ በላ ነው። ሰዎችን ምንመክር ይገባል ከዚህ አይነት ነገር እንዲመለሱ። ሌላው ደግሞ በጣም በጣም አሁንም እየበዛ ያለው ሶሻል ሚዲያ በሉት በቴሌቪዥን ቻናሎች በሉት በተለያየ ቪዲዮ በዩቲዩብ በዋትስአፕም በብዙ ቦታዎች ላይ እየተበራከተ ያለው ሰዎችን ለማሳቅ ለማዝናናት ብሎ መዋሸት። ሰዎች የሰዎችን ላይክ ለማሰብሰብ ሊሆን ይችላል ሼር እንዲያደርጉላቸው ፔጃቸውን ብዙ ሰዎች ላይክ እንዲያደርጉላቸው ሚዋሹ ሰዎች ሰዎችን ለማሳቅ 24 ሰዓት 24 ሰዓት ሶሻል ሚዲያ ላይ ተጠምደው ሰዎችን ለማሳቅ ሚዋሹ ሰዎች በጣም በርካቶች ናቸው በአሁኑ ሰዓት ኢላ ጥቂት ሲቀሩ እንዶ ማለት ይቻላል በአሁኑ ሰዓት አላህ ይጠብቀንና ሰዎች በተሰበሰቡበት ቦታ ሊሆን ይችላል እንደገናም ደግሞ ሶሻል ሚዲያን ተጠቅሞ ሊሆን ይችላል ሰዎች ማሰቡት ነገር ቢፈላሰፍና እንዲ ሊሆን ይችላል ወይ ደግሞ እንዲ ያለ ነገር ቢፈጠር ሰዎችን በብዛት ሊያስቅ ይችላል ይያሉ ሰዎችን በተላያነት መልኩ ሹብሃ እየፈጠሩ ችግር ላይ የሚጥሩ ሰዎች አሉ። ኮሜዲ ምን እንላቸው ነገሮች እስልምና ቦታ የላቸውም ለነዚህ ሰዎች። ሙስሊም ሆኖ ኮሜዲ የሚሰራ ይሄ እየዋሸ ያጭበረበረ ውሸትን እየተናገረ በዚህ አይነት ዳዋ አንዳንድ ሰዎች የዋሸ ዳዋ ማድረግ ይላል ሰዎችን እየመከረ ነው በሚገባቸው ቋንቋ ውሸትን እየዋሸ ዳዋ ከእንደዚህ ከውከስፉ ውሸት ቦታ የለው። እስልምና ለማስፋፋት ወይ ደግሞ የእስልምና ዳዋ ለማስፋፋት የሱን ውሸት አይፈልግም። ሌላው ደግሞ
ራስን ከፍ ለማድረግ ለራሱ ክብር ብሎ መዋሸት ሰዎች ላይ ለምሳሌ እኔ አዋቂ ነኝ ብሎ የሚዋሽ ሰው አለ ወይ ደግሞ እኔ ባለ ሀብት ነኝ ብሎ የሚዋሽ ሰው አለ እኔ እንደዚህ አይነት ምስክር ወረቀት አለኝ እንደዚህ አይነት ልምድ አለኝ እንደዚህ አይነት ነገር አለኝ እንደዚህ አይነት ስራ አለኝ እያለ ሰዎች ላይ የሚዋሽ የራሱን ክብር ደረጃ ወደግ ለማስጠበቅ ሲል ማለት ነው የራሱን በቃ ራሱን ለማኩፈስ አንድ ጊዜ የሆነ አንድ አስቂኝ እንትን አለና የሆነ አንድ ሀብታም ነው ይላሉና በቃ ታዋቂ ሀብታም ነው የሀገራችን ሀብታም ነው ይላሉ እና አውቃለሁ እንደዚህ አርግያለሁ እንደዚህ ያለ እንደዚህ ሆኛለሁ እያለ ራሱን ከፍ ከፍ ያደርጋልና በሆነ ጊዜ ጋዜጠኞች እንደዚህ አይነት ሰዎች ፈልገው ያገኙትና እናግሩታልና ይሄን ሰውዬ ቤቱ ሄዱ ቤቱ ገቡና ቃለ መጠይቅ ሊያደርጉለት ማለት ነው እንዴት ነው እርሶ እንግዲህ ባለሀብት ነዎት ሀገር ዓለም ላይ ብዙ እንደሄዱ እንደተጓዙ ይታወቃልና እንዴት ነው እስቲ አውሮፓ ሀገሮች ላይ ጀርመን ሀገር ሄዷል ብሎ ይቃሉ አዎ ሄጃሉ ጀርመን ሀገር አራት አመት እንደዚህ ቁጭ ብዬ ኖሬ ተመስኩኛል አሁንም ሌላ ሀገር ስሚጠሩና አሜሪካስ እንዴት ነው አሜሪካማ ቤተሰቦች እዛ ነበሩ ወደ 8 አመት እንደዚህ ኖሬ ልጆች እዛው ልጅ እንደገና ተመልሼ መጣሁ ደቡብ አፍሪካስ ደቡብ አፍሪካም እንደዚህ 2 አመት 3 አመት እንደዚህ ኖሬ ውሸቱን ነው አንድ ቦታ እንኳን አልሄደም ምናልባትም የሄደው ለንግድ ሊሆን ይችላል እና እንዲህ ሄጃለሁ እያለ ያወራል አንደኛው ከጋዜጠኞች መካከል አይ እርሶ በዚህማ ጂኦግራፊን በደንብ ነው የሚያውቁት ማለት ነው አለ ጂኦግራፊንም 7 አመት ኖሬበት እንደዚህ እንትን ብዬበት ነግጄበት ልጅበት ይላል እሱም ጂኦግራፊ በሱ እንግዲህ ሀገር ነው አያውቅም እሱ አስለም እንደዚህ አይነት ውሸታሞች አሉ በአሁኑ ሰዓት ሚዲያ ላይ እየተበራከቱ ያሉት ምናልባትም ቦታ ሊኖረው ይችላል ያ ሰው ሰዎች መሐከል ህዝብ መሐከል ነገር ግን ውሸትን እየጨማመረ ያወራል ሰዎች እንዲወዱት ወይ ደግሞ ሰዎች ለሱ ትልቅ ክብር እንዲሰጡት ትልቅ ቦታ እንዲሰጡት ጨምሮ ይዋሻል በቃ ያለችዋን ሪያሊቲ ኡነቷን እንኳን ለማስቀመጥ የሚጨንቆ ሰው አለ ያለችዋን ኡነቷን ሌላው ደግሞ በአሁኑ ሰዓት ከውሸት አይነቶች الكذب المقرون بالحسد ከመቀኝነት ጋር የተያዘ ውሸት ከመቀኝነት ጋር የተያዘ ውሸት ሰዎች ምናልባት በውቀት ሲበልጡት እነሱን ለመብለጥ ብሎ በውሸት የሚጣጣር በሀብት ሲበልጡት እነሱን ለመብለጥ ብሎ በውሸት የሚጣጣር እየዋሸ ሰዎች መሐከር ራሱን ከፍከፍ አድርጎ ሌላውን ደግሞ ዝቅም ያድርግ በቅናት ማለት ነው ለምሳሌ አንድ መቀኝና መቀኛ አለ ይቀናና አንድ ሰው በውቀቱ ትልቅ ቦታ ሲሰጠው ሲያገኝና ሰዎች አዋቂ ነው ብሎ ሲያስቀምጡት ፍዕለን ያ ሰው አዋቂ ሊሆን ይችላል ሰዎችን በማስተማር ዳዋ ሲያደርግ ወይ ደግሞ ምናልባት አካዳሚክ ላይ ሰዎችን በማስተማር ትልቅ ውቀት ለመስጠት ግንዛቤ በማስጨበጥ ትልቅ ቦታ ሊኖረው ይችላል ያ ሰው ፍዕለን ማለት ነው ነገር ግን አንዳንድ ምቀኛ አለ ውስጡ የሚቃጠል እንዴት ያ ሰው ትልቅ ቦታ ይኖረዋል እንዴት ህዝብ ዘንድ ተወዳጅ ይሆናል ይህ ሰው ዳዒ ሊሆን ይችላል ኡስታዝ ሊሆን ይችላል ብሎ እሱን ለማጥራራት ብሎ አይቦችን ወይ ደግሞ አንዳንድ ሚስጥሮችን ወይ ደግሞ አንዳንድ ነውሮቹን እየተከታተለ የሚያወጣ ያንን ሰው ውሸታም ያንን ሰው አስመሳይ እንዲያደርጉት ሰዎች ያንን ሰው ሰዎች እንዲጠሉት ይሄ እንግዲህ ምቀኝነት ጋር ተያያዘ ውሸትን እየዋሸም ሊሆን ይችላል እየጨማመረ ያንን ሰው የሚያጥላለው ወይ ደግሞ በሀብቱ ሊሆን ይችላል እየሰረቀን ያመጣው ያለ ሰዎችን ሊያጥላላ ይችላል በተለያየ አይነት መልኩ ማለት ነው ሌላው ደግሞ የውሸት አይነት የሆነው ኹሱማት ለምሳሌ ክርክር ውስጥ አንዳንድ ጊዜ ፍርድ ቤት ይቀርባል አንድ ሰው ወይ ደግሞ ዳኛ ፊት ይቀርባል ወይ ደግሞ ልጆች ሊሆኑ ይችላሉ ወላጅ ጋር ይቀርባሉ እንደዚህ አድርጋል እንደዚህ አላደረኩም አንተ እንደዚህ ስታደርግ ነው እንደዚህ ያደረኩት ይባባላሉና ውሸት በዛን ሰዓት ላይ ኹሱማት ላይ ክርክር ላይ የሚዋሹ ሰዎች አሉ በአሁኑ ሰዓት በተለይ ደግሞ ውርስ ነገሮች ላይ በሀብት በብር ጋር ተያያዘ ነገር በገንዘብ ጋር ተያያዘ ነገር እንደዚህ ሰጥቻለሁ እንደዚህ ነኝ እኔ እንደዚህ ነኝ ይያሉ የሚዋሹና ገንዘቡን ለመብላት ወይ ደግሞ ያንን የሰውን መብት የሆነውን ተጋፍቶ የራሳቸው ለማድረግ የሚዋሹበት ሁኔታ በብዛት እየበዛ እየተበራከተ ባለበት ሰዓት ላይ ነው አንዳንድ ጊዜም ደግሞ እኔ የሚያጋጠመኝ የሆነ አደጋ የመኪና አደጋ ሲከሰት ወላሂ እንደዚህ በዚህ ገብቶብኝ ነው እሱ እንደዚህ ገጭቶኝ ነው እንደዚህ ስለሆነ ነው እንደዚህ ያደረኩት እሱ ነው እንደዚህ ያደረገኝ እሱ ነው ቀድሞ እንደዚህ ያደረገብኝ
እንጂ ነው ያልገጨውትም እሱን ይገጨኝ ይያሉ የሚዋሹት በቃ እንደው ራሳቸው ላይ የሆነ ነገር እንዳይወሰንባቸው እንዳይፈረድባቸው የሚያደርጉበት ሁኔታ አለ። አንዳንድ ጊዜ ደግሞ ውሸት የውሸት አይነት የሆነው አጣብቂኝ ውስጥ ሲገባ ሰው የሚዋሽበት ሁኔታ አለ። ያ አጣብቂኝ ውስጥ ለመውጣት የሚዋሽበት በተለይ ደግሞ እንደዚህ ፖለቲካ ነገር ላይ የሚሰማሩ ሰዎች ብዙ ጊዜ የሚጠቀሙ ሲስተም ነው። የሆነ ችግር ላይ ሲገቡ በፖለቲካ ሊሆን ይችላል፣ በስማቸው ምናልባት በክብራቸው ተነክቶ ሊሆን ይችላል፣ ውሸታም ላለመባል የሚዋሹበት ሁኔታ አለ። ከዛ አጣብቂኝ ውስጥ ለመውጣት ማለት ነው። አንዳንድ ጊዜ ልጆች ወላጆቻቸው ላይ የሚዋሹበት ሁኔታ አለ። የሆነ እቃ ተሰብሮበት እኔ አልሰበርኩም ወላሂ ብሎ የሚዋሽበት ሁኔታ አለ። ይሄን ጊዜ ወላጆች እንግዲህ እርምጃ መውሰድ አለባቸው። ያንን ህፃን ልጅ ማስተማር መቻል አለባቸው። ተርቢያ ማድረግ ያስፈልጋል። ወይ ደግሞ ተማሪዎች መምህር ላይ ሊዋሹ ይችላሉ፣ ወይ ደግሞ የሆኑ ሰራተኞች አላቃዎቻቸው ላይ ሊዋሹ ይችላሉ። አንዳንድ ጊዜ ቤት አረብ ሀገር እንኳን የሚሰሩ ቤት ሰራተኞች አንዳንድ ጊዜ የሚያጋጥም ነገር ነው። የሚዋሹበት ሁኔታ አለ። የሆነ የተፈጠረን ነገር ተቃራኑን ያወራሉ። እንደዚህ አላደረግኩም፣ እንደዚህ አልሆነም፣ እንደዚህ ሆነ፣ እንደዚህ ሆነ። በጣም ይሄ ነገር እየተበራከተ ነው ያለው። እንደውም እንደ ባህሪ ሆኖ ከሰውየው ጋር አብሮ የመኖር አይነት ሁሌ ካልዋሸ እንደው ምንም እንትን የማይሰማው በቀን አንዴ ሁለቴ ካልዋሸ ሰላም ማያገኛለ ይመስል አይነት ነገር የሚፈጠርበት ሁኔታ አለ በአንዳንድ ጊዜዎች ማለት ነው። ይህም እንግዲህ ከሆነ ቅጣት ለመፍራት ሊሆን ይችላል ሰዎች የሚዋሹት፣ በተለይ ደግሞ ህፃናቶች ልጆች ማለት ነው። ሼክ አብዱልቃድር ጄናሊ ምናልባት ብዙዎቻችሁ የምታውቁ ትልቅ ዛሂድ አቢድ የሆኑ ሼክ ናቸው። ምናልባትም አንዳንዶቹ በሌላ ነገር ያስገቡና እርሳቸውን ሽምግልና ወይ ደግሞ እርሳቸውን የመለመን ሁኔታ አለ። ትልቅ ዓሊም ዛሂድ ስለሆኑ ማለት ነው። ሼክ አብዱልቃድር ጄናሊ ረሂመሁላህ እናታቸው እውነትን እንዲናገሩ ወይ ደግሞ እውነት የእርሳቸው ባህሪ እንዲሆን አድርጋ ነው እናታቸው ያሳደገቻቸው። እና ከአንድ ከዕለታት አንድ ቀን እውቀትን ለመፈለግ ፊ ጠለብ ልዕልም ያኒ ዑለማዎች ብዙ ጊዜ የሚሳፈሩት ድሮ ከአንድ ሀገር ወደ ሌላ ሀገር የሚሳፈሩት እንደኛ ዱንያ ለመፈለግ አይደለም፣ እና እውቀት ዕልም ለመፈለግ ነው ከአንድ ቦታ ወደ ሌላ ወደ የሚሳፈሩት ማለት ነው። አብዱልቃድር ጄላኒ ረሂመሁላህ እውቀትን ለመፈለግ ከመካ ወደ ባግዳድ ከሆኑ ነጋዴዎች ጋር ለመሄድ ተነሳሁኝ ይላሉ። እናም እናቴ 40 ዲናር ሰጠችኝ ይላሉ። 40 ዲናር ይሄንን ያዝ ልጄ ሆይ መንገድ ላይ ተጠቀምበት፣ የምትሄድበት ቦታም ተጠቀምበት ብላ ሰጠችኝ፣ ባደራ መልክ ሰጠችኝ አለ። ነገር ግን አለ ቃል አስገባችኝ የፈለገ ነገር ቢፈጠር አትዋሽ፣ ውሸት የሚባል ነገር አትዋሽ ብላ አደራ ቃል ግባልኝ ብላ ቃል አስገብተው ላከችው ከነጋዴዎቹ ጋር ማለት ነው። እና ምን ይፈጠራል መንገድ ላይ? ሱብሃንአላህ፣ በጣም አስተማሪ የሆነ ታሪክ ነው። የሆነ ሀምዳን የሚባል ቦታ ላይ ስንደርስ ይላል የሆኑ ሽፍታዎች ወጡብን ይላል። እነኚህ መንገድ ላይ ቡድን ጎራ ፈጥሮ ንብረትን የሚዘርፉ ሽፍታዎች ወጡብን ይላል። እና ይህንን ነጋዴዎች እና ከእኛ ጋር የነበሩትን ህዝቦች እንዳለ ያዟቸው እና ይጠይቋቸዋል። ሽፍታዎች ደግሞ ብዙ ጊዜ ስንት ይዛሃል አምጣ ያዝከውን እያሉ ይይዛሉ። እና ይህን ብቻ ነው ያዝኩት ወላሂ ይህን ብቻ ነው ያዝኩት እያሉ ልብሳቸው ውስጥ የከተቱን ቢሆን ብቻ የሆነ ነገር ነገሮች ውስጥ የከተቱ እየደባበቁ ይዋሻሉ ነጋዴዎች ማለት ነው። وقال አንደኛው ሽፍታ ከሽፍታ ቡድን አንዱ ጠየቀው ስንት ነው ያዝከው አለው። እነቱን ተናገረ ስንት ነው ያዝከው ሲለው 40 ዲናር 40 ዲናር ነው ያዝኩት አላቸው ሽፍታውን ማለት ነው። ይህ ሽፍታ የሚዋሽ መሰለው ወይ ደግሞ የሚያጭበረብር ወይ ደግሞ ሊያታልሎ የፈለገ መሰለው እና ፈተሸው እንዳለ ሲፈትሸው ፍዕላን 40 ዲናር ነው በኪስ ውስጥ የተገኘው። ሌሎቹ ይዋሻሉ፣ እኔ ይህችን ብቻ ነው ያዝኩት ይህን ብቻ ነው እያሉ ይዋሻሉ። እና ከዛ እሱን ምን አደረገው? አልወሰደበትም ገንዘቡን ማለት ነው። ያንን 40 ዲናር እንደዛው እንደያዘው ና አለውና መሪ አላቸው አሚር አላቸው ያ አዛዥ አለ የሽፍታ አዛዥ የሆነ ቦታ ላይ ሆኖ የሚጠብቃቸው ማለት ነው የሚያሰማራቸው። ይዘውት ይህንን ልጅ እዛ አሚራቸው ጋር ወይ ደግሞ አዛዣቸው ጋር ወሰዱት። ከዛ እንዲህ እንዲህ ነው ልጁ ስንት ነው ያዝከው ስንለው 40 ዲናር ነው ያዝኩት አለ። ስንመረምረው ስንፈትሸው 40 ዲናር ነው ያገኘንበት። ሌሎቹ ደግሞ ይዋሹ ነበረ
እጥፍ ድርብ ነው ከውስጣቸው ከኪሳቸው ውስጥ ያገኘነው ከንብረታቸውን እጥፍ ድርብ ነው ያገኘናቸው። ይሄ ልጅ ግን አልዋሸም በዚህ ብለን ያመጣነው አሉት። ከዛ ጠየቃቸው ጠየቀው ይሄንን ሼክ አብዱል ቃድር አልጄላኒ ይሄንን ልጅ ማለት ነው ማ ሐመለከ አለ ስድቅ እውነት እንድትናገር ያደረገህ ምንድን ነው ንገረኝ አለው። ቃል ምንድን ያለው እሱም እውነቱን አሐደትኒ ኡሚ አለ ስድቅ እናቴ እውነት እንድናገር ቃል አስገብታኝ ላከችኝ ለዛ ነው ማልዋሸው አለ። ፈአኻፉ አን አኹነ አህደሃ የእናቴን ቃል ላለማጠፍ ፈራሁኝ ወይ ደግሞ የእሷን ቃል ኪዳን ማፍረስ አልፈለግኩኝም። ስብሓንላህ ፈሳሐ ባኪያን አላሁ አክበር ይህ ሽፍታ መሪ የሆነው አለቀሰ ጮኸ አለቀሰ። ወቃለ አንተ ተኻፉ አን ተኹነ አህደ ኡሚካ አንተ የእናትህን ቃል ኪዳን ላለማፍረስ ትጨነቃለህ ወይ ደግሞ ትፈራለህ። وانا لا اخاف ان اخون احد الله اني دغمو يا الله ان قال كيدان لما فرس الفرهم ماله كذا ثم امر برد ما اخذه من القافله اندوم لهلم كان غادوچو يزرفوتن شفتوچ يزرفوتن اندال لملسولاچو عليه سبحان الله اندال يملسلاچو عليه يسو بيچ ادلم يهلم ينغادوچوم اندال نبراتاچو يملس بلو كذا تملسو توبه ادرك يلالو سبحان الله انا تائب لله على يديك بانتج اني وراء الله سبحانه وتعالى توبه املسال ود الله سبحانه وتعالى املسال ود سبحان الله انقدي اميراچو مرياچو توبه ادرك كذا بوها كتاچ يالوت وانت اليوم كبيرنا في التوبه بلو كذا بوهالا كلاتو توبه تملسو معناتنو انا وشت مدفونه ونت كن يتناغره سو لتلك علامه تلك يعني بزو سووش اللي كأي الشرال تلك ان على مالي هساك كاشرال ليناو داقمو يوشت عينات باهنو ساعت يتبرك كتيار لو نقر المبالغة في القول نققر لاي دمبر مالف وي داقمو نققر بما سامر مبالغة يعني تق مدرس عندان دسو كدمبر مالف سنقر عندان دسو لما سالي عندان نقروشن سنشت سيشت وليون اشلال سووش حقيقاون በላይ ጨምሮ ማለት ነው። ለምሳሌ እንደ ሱካር ጨው ምናምን ጨመረበት እና እንደሚባለው ማለት ሐቂቃው እነቱን እንዳለ ሆኖ መናገር ሲችል ነገር ግን እየጨማመረ ያካበደው በአሁኑ አማርኛ ማለት ነው ያካበደ በጣም በቃ ከድንበር አሳልፎ የሚዋሹበት ሁኔታ አለና ይሄ ነገር በጣም ከባድ ነው። ሌላው ደግሞ አንዳንድ ሐቂቃዎችን ማጥፋት ዲሌት ማድረግ ከተማርክ ኡነት እንኳን ሆኖ ሳለ አንዳንድ ኡነት የሆኑ ነገሮች ሰውን ያስነካሉ ወይ ደግሞ የሆነ ከንግግሬ ጋር አይጥምም ለማለት ከተም ያረጉበት ሁኔታ አለ። ምክንያቱም ስሜቱን ስለማይገጣጣም አንዳንድ ሰው ስሜቱ ጋር ብቻ ስላልተገጣጣመ አንዳንድ ኡነት ማይዋጥለት ሰው አለ። ሌላው ደግሞ አልኪዝቡ አለ ነፍስ ይሄ በጣም መጥፎ ነገር ነው። ራስ ላይ መዋሸት ሰውየው በራሱ ላይ መዋሸት كمن يحاول ان يقنع نفسه بانه بذل ما في وسعه يشالون نجر اند ادرج ادرجو راسه لا ماشط راسه ما طال لمثال عند عند سو يونه معسيه يسرال يعني المعسيه لمتو اني كون دي ادرج يالو انت سي ادرج يالو يال نفسه ياتللال يونه يشالون طق يدرسانه يمسل براسه لا يواشبت مكنياتهم ከሙእሚኖች ባህሪ የሆነው ራሱን ኢታብ ማድረግ ነው። አንዳንድ ጊዜ ኢባዳን በማድረግም ሊሆን ይችላል ሰዎች የሚታለሉት። ለምሳሌ ሰላት ሰግዳለሁ ጾም አለው እንደዚህ ሆናለሁ ስለዚህ አላህ ተተውልኛል አላህ ጀነት ያስገባኛል እኔ ሳሊህ ሰው ነኝ እኔ ሙእሚን ነኝ ይያለ ሰው ነው ራሱን ያታለላል በነፍስያው ይጫወታል ማለት ነው። ነገር ግን ይሄ ሙእሚን ባህሪ አይደለም። ሙእሚን ባህሪ ሁሌም ራሱን የሚወቅስ ነው ራሱን የሚታች ነው። ዲት ነው እንደዚህ ላረጋቻልኩት ዲት ነው ከዚያ ነገር እንዴት ነው ኢባዳው መጨመር የባሰ መጨመር የሚችለው ይያለ ራሱን ይወክሳል። እንዴት ነው ከዚህ በላይ መስገድ የሚችለው እንዴት ነው ከዚህ በላይ መጾም የሚችለው ይያለ ራሱን ወደ ኸይር ስራዎች ራሱን ያነሳሳል እንጂ ራሱን ያታለለ እኔ መልካም ነገር ላይ ያለው ይያለ ራሱን እንተና ያድርግ። ኢንሻአላህ ቡለስከን ሐምዛ ሼክ ጃብር ሌሎቹም ቡለይወንኪ ይፈማ አፋን ሮሞቲን ኢንሻአላህ የሮብራ ቀበደትን እንዲያዳ درسي ساكن الله كشيخ عبد القادر جيران الله كبير الله ان شاء الله الا الله يروبره
አመሰገንታ ነው ማሪፋ ኢንሻአላ ኢሮቨር አትዲቢያ ከይቅርታ ጋር ኢንሻአላ ብቻ ኦሮምኛ የምትረዱ ከሆናችሁ አማርኛ የምትረዱ ከሆናችሁ ይቅርታ አድርጉልኝ ማትረዱ ከሆነ ይቅርታ አድርጉልኝ ኢንሻአላ በሌላ ጊዜ በተመሳሳይ ራስ ሌላ ጊዜ ለማቀረብ ሞክራለሁ ይሄን ትምርት طيب ሌላው الكذب في دعوة المحبة والصداقة عندنا نسو راسول اندي ودوت لما ادرك ويدقمو قواد دنيا لما هون مواشت بعونو ساعت يتبراكتها اللي هنا سووش اندي ودوت لما ادرك مواش سووش اندي ودوت سووش ودى راسات شو اندي اكربوت مالتنا ويدقمو بعد ليلة بابال دقمو ሰዎች እንደሚወዱት የሚያወራ ማለት ነው። ኢከለ ይወደኛል፣ ኢከለ እንደዚህ ነው፣ ኢከለ እኮ በጣም ቦታ ይሰጠኛል፣ ኢከለ እኮ እሱ ዘንድ ነኝ በጣም ተወዳጅ ነኝ፣ እሱ ዘንድ በጣም ቅርብ ነኝ እያለ ሰዎች ላይ የሚዋሽ አለ። ይሄም አለ። ይሄም ከውሸት አይነት መሆን እንዳንዘንጋ ማለት ነው። ፌስቡክ ላይ በተለይ ደግሞ አንዳንድ ጊዜ ራሱን የቀየረ የሚመጣ ማለት ነው። ዳዋ ስራዎችን ፖስት ያደረጉ ወይ ደግሞ ምናልባትም ብቻ خیر ስራ ነው አንዳንድ ጥሩ ጥሩ የተባሉ ነገሮችን ፖስት ያድርጋሉ። ነገር ግን ሰውየው ዋቂ አይደለም፣ ያ ነገር ላይ ሆኖ አይደለም የተገኘው። ራሱ ባክግራውንዱ ሲጠና ውሸታም ይሆነና በራሱ እንትን የሚል ነውና طيب ان شاء الله እና በራሱ ውሸታም ሆኖ ሳለ ነገር ግን እዚህ ጋር አስመሳይ የሚሆነበት ሁኔታ አለ። ሌላው ደግሞ በአሁኑ ሰዓት እየተበራከተ ያለው ሶሻል ሚዲያ ላይ እየበዛ ያለው نقل الاخبار الكاذبه وشات يونه ورين بوست مادرك وي دغمو شير مادرك كومنت مصاف لايك مادرك وشات مهونون ياوكن وي دغمو وشات مهونون يتتراطن منالباتم يونه منطلاو عينت بودن وي دغمو منطلاو عينت سو لاي يا وشات سيصاف بقى يان سو بيتشا لما طلالات بمالت بوست منادرك سوچ وي دغمو شير منادرك سوچ عنا وشات مهونون يتتراطن وي دغمو ياوكن وي دغمو مرجاو علمنون ياوكن በአሁኑ ሰዓት ያኺ ወነት ምናረጋግጥበት በጣም ብዙ በርካታ መንገዶች አሉ። አንድ ታረል አንድ ሰው ግለሰብ ፖስት ስላደረገ ምንጮቼ እንደዚህ አሉኝ ወይ ደግሞ ብሎ ስለአለ ብቻ ወይ ደግሞ ያ ሰው ብዙ ተከታይ ብቻ ስለአለው አይዋሽ ማለት አንችልም። ይዋሻል፣ ግለሰብ ነው። ምናልባት የመንግስት ድርጅቶች ሊሆኑ ይችላሉ ምናረጋግጥበት መንገድ ወይ ደግሞ አንዳንድ ሁሌም ወነት የሚናገሩ ሁሌም ከነመረጃ የሚያስቀምጡ ሰዎችን መጠበቅ ለምን ነው ምንቸኩሉ? ቀድሞ ስለወጣ መረጃውን ብቻ ይሄ ነገር ወነት ነው ብለን ሼር እናድርግ፣ ኮሜንት እናድርግ፣ ወይ ደግሞ ስሜታዊ አንሁን፣ ትንሽ እንረጋጋ። አንዳንድ ጊዜ የሚያስደረግጡ ጽሁፎች አሉ፣ ፖስት የሚደረጉ ነገሮች፣ ከወነት የራቁ ነገሮች፣ ለማመን የሚከብዱ ነገር ግን አንዳንድ ይሆናሉ ተብሎ የሚታሰቡ ነገር ግን በጣም አስደንጋጭ ወሬ ቶሎ ብለን ኦ እንዴት እንደዚህ ሆነ ሼር ቶሎ ብሎ ምናምን ማባላ ትንሽ ረጋበል ትንሽ ጠንቀቅበል። ምክንያቱም ከባድ ነገር ነው። አሁን አንተ ሼር ያደረከው ማስያ ላይ ነው የተባበርከው ያለው። ያው ውሸት ነገር ከሆነ አንተ ውሸታም ነህ ማለት ነው። ያው ውሸትን ሼር ስላለ አንተ ውሸታም ነህ፣ ምክንያቱም ውሸት ላይ ተባበርክ በተቃራኒ። ስለዚህ ትንሽ መረጋጋት ያስፈልጋል። እስቲ ሌሎቹ ምን አሉ? ቆይ እስቲ አዲስ ነገር ምን አለ? ወሬውን ሰምቻለሁ። ኤክሌስ ምን አለ? ኤክሌ ፔጅ ምን አለ? ይከለ ግለሰብስ ምን አለ ብለን እናጣራ እንጠብቅ። ውሸት ከሆነ ያ ሰው ላይ ብቻ ይቀራል። እኛ እና አናባዛለትም ማለት ነው። خلاص ሰዎች አይሸበሩም፣ ሰዎች ችግር ውስጥ አይወድቁ። በአሁኑ ሰዓት ባልና ሚስት የሚፋታበት ሰውና ሰው የሚጣላበት እርስ በርስ እንዲጣላላ የሚያደርግ ውሸት እንጂ ሌላ ነገር አለ? በጣም ከባድ ነው። አንዳንድ ጊዜ ደግሞ ውሸት አንዳንዴ ወሬውን ይቀይርና እንትኑን ይቀይርና በፖለቲካ መልኩ ይመጣብናል። አሁን እየተነጋገርን ያለነው ነገር ማለት ነው የራሳቸውን ጥቅም ለማስከበር በማለት ወይ ደግሞ ፖለቲካ እንደሚታወቀው ውሸት የውሸት ጫወታ ነው። የውሸት ጫወታ ፖለቲካ አስተን ውሸት ነው መሰረቱ ማለት ነው። ምናልባት ፖለቲከኞች ራሳቸው የሚናገሩት ጥሩ ነበር። ውስጡ ራሱ ጌሙ ጌም ኦፍ እንትን ነው፣ በቃ ፎልስ ጌም የሚባለው ነገር ነው። አንዱ አንዱ ላይ የሆነ ነገር ይናገራል፣ አንዱ አንዱን ያስመስላል፣ ንግግሮቹን ያሳምራል፣ የሆነን ቡድን ያጥላለዋል፣ ወደታች ያደርገዋል። በቃ መረጃ የማይሆነውን ነገር እንደ መረጃ ያጠቀመውና ሰዎችን ለማሳመን ይጥራል።
ፖለቲካ ይሄ ነው አስሉ ማለት ነው። ስለዚህ እነዚህ አነት ኺዳ የሆነ የማታል የማጭበርበር የሆነ በቃ ሰዎችን አመሯቸው ላይ መጫወት አይነት ስራ ነው የሚሰራው እና ብዙ ጊዜ ፖለቲካ ውስጥ አንሻውት ጥንቃቄና አድርግ ለማለት ፈልጌ ነው። ፖለቲካ አንከታተል ወይ ደግሞ ዜናዎችን አንከታተል ይያልኩ አይደለም እንትከታተል ነገር ግን ዜናዎቹን እንከታተል ነገር ግን በቃ ስሜታዊ አንሆን። ብዙ ሰዎች አሁን በአሁን ሰዓት ፖለቲከኛ ሆነዋል ሁሉም ፖስት ነው የሚያደርጉ ሁሉም ጋዜጠኛ ሆነዋል በአሁን ሰዓት የትኛውን ዜና እንደምናረጋ የትኛውን እንደምንሰማ ራሱ ግራ እየተጋባባለ ሰዓት ነው ያለው ካንዱ ፖስት ያረ ካንዱ ኮፒ ፔስት ያረግና ራሱ ያወጣል ራሱን ፖለቲከኛ ለማድረግ ይጥራል ራሱን ጋዜጠኛ ለማድረግ ይጥራል ሁሉም ሰው ማለት ነው እና የትኛው ነው የሚጠቀመው ሁላችንም ዜና አቅራቢ ከሆነን ሁላችንም ጋዜጠኛ ከሆነን ሁላችንም ፖለቲከኛ ከሆነ የትኛው ነው ህዝብ የሚሆነው የትኛው ነው ታዳሚ የሚሆነው ስለዚህ ጥንቃቄ ያስፈልጋል እንደዚህ አይነት ነገሮች ውስጥ አኺራችን ላይ እንዳንዘንጋ ሌላው ሚዲያ ላይ የሚቀነባበሩ ነገሮች ሚዲያ ላይ የሚቀነባበሩ ሰዎች መሐከል ችግር የሚፈጥሩ በጣም ብዙ በርካቶች ናቸው የውሸት አይነት የሆነው አንዱ መስለሃ ውስጥ ላይ መሸወድ በመስለሃ ማታለል በመስለሃ መዋሸት የራሱን ጥቅም ለማስከበር ብሎ ሚዋሽ ኡነትን ውሸት ያደርጋል ውሸትን ደግሞ እንደ ኡነት ያወራል በውሸት ደግሞ ወይ ደግሞ በሆነ ወንጀል የተከሰሰውን ሰው እንዳልተከሰሰ ወይ ደግሞ ያ ሰው ወንጀለኛ እንዳልሆነ አድርጎ ይከራከርለታል ይሄም ማለት ውሸት በጣም የበዛ የተበራከተ ባለበት ሰዓት ላይ ያለው በአሁኑ ሰዓት አላህ ይጠብቀን طيب ውሸት እውነት እንግዲህ ሰውን ነፃ ያወጣል እውነት የተናገረ ሰው አላህ Subhanahu Wa Ta'ala በዱንያም በአኺራም ትልቅ ቦታ ይሰጣል እስቲ አንድ ከድሮ ታሪኮች አንድ ቂሳ ልንገራችሁና ኢንሻአላህ በዚሁ ለመቋጨት ሞክራለሁ ይሄ ሐዲስ ውስጥ በሰፊው የተነገረ ነገር ነው صحيح هو ሐዲስ ላይ ተወራ ነው الصحابي الجليل በጣም ታዋቂ የሆነ ሰሃቢ ነው ከአብ ኢብኑ ማሊክ رضي الله عنه نا يسو ጓደኞችም ነበሩ ሁሌም ከነብዩ صلى الله عليه وسلم ገዝዋ ጦርነት ላይ የሚሳተፉ ሰሃቦች ነበሩ እናም ነብያችን صلى الله عليه وسلم በሆነ ወቅት غزوة تبوك تبوك يتبالو طورنت لاي واتو نبره انام فلما رجع الرسول الله صلى الله عليه وسلم النزي سوست سووش ميبالوت الله سبحانه وتعالى قرآن لاي يقلس عاتشو كنبيو صلى الله عليه وسلم قال غزوة لاي التسمار روم نبره انام جاء إليه كعب بن مالك رضي الله عنه نبيو صلى الله عليه وسلم غزوة هيدو كتملسوا هلا كعب بن مالك رضي الله عنه ودى نبياتين صلى الله عليه وسلم متى فقال يا رسول الله أنتو يا الله ملك تنياخوي قال لنا تناكر يا رسول الله إني والله لو جلست عند غيرك من أهل الدنيا كأنتو تليلوش سووش قاية بدنيا وسط كدنيا يهونو سووش ويدك مو بالهبت يهونو سووش قام بيهون بالسلطان يهونو سووش قام بيهون لرأيت أني سأخرج من سخطه بعذرين يهون مكنيات تناكري كأنت ቁጣ ለሰላም ላገኝ ይችላል ወይ ደግሞ አንተ እንዳትቀየመኝ ማድረግ ይችላል የሆነ ሰዎች ሌሎች ሰዎች እንኳን ቢሆኑ ፈለቀድ ዑጢቱ ጀደለን እኔ ንግግር ችሎታ አለኝ አለ ማለት ማሳመን ችሎታ አለው ከዓብ ኢብኑ ማሊክ رضي الله عنه ولكني والله لا ነገር ግን በአላህ መላለው لقد علمت لان حدثتك اليوم حديث كذب እኔ ከዋሸሁኝ እኔ ወቃለሁ አለ ከዋሸሁኝ የሆነ ውሸት ወሬ እንደዚህ ሆኜ ነው والله እንደዚህ አሞኝ ነው እንደዚህ ሆኜ ነው እንደዚህ አነት ኡድር ኖሮይ ነው ብዬ በዋሻለ ነገር ግን አንተ ለልዋሽ ይችላልው ተርዳ ብዬ አንኒ አንተ ልትወደልኝ ይችላል አይ በቃ እንዴ ከሆነ አብሽር ችግር የለውም አብሽር ና ምን ልትልኝ ይችላል ነገር ግን አላህን እፈራለሁ አላህ የሱን ቁጣ እንዳወርድብኝ እንዳዋርደኝ እፈራለሁ አለ የሱን ቁጣም የዱንያም የአኺራም ቁጣ እፈራለሁ አለ وإن حدثتك من الباتم ደግሞ ونت كنغركو حديث صدق ونتون كنغركو انكچون كتناغركو تجد علي فيه من الباتن بوسته يهونه نغر لتطراطر شلال وي دمو بوسته يهونه نغر ليفطر به شلال اني لا ارجو فيه عفو الله اني يا الله سبحانه وتعالى يكرتان السوست فلقالو لا والله ما كان لي عذر اني منم عينت عند مكنيات النبرنيم قال طورنتون بمكاتي غزوه تبوك
በመቅረቴ ምንም ዑድር የለኝም አለ። والله ما كنت قد اقوى ولا ايسر مني حين تخلفت عنك اني دكامم هوني አይደለም በሽታ ላይ ወድቄ አይደለም አንዴም ድካም ኖሮብኝ አይደለም ይሄንን ጦርነት የቀረውት አለ። فقال رسول الله صلى الله عليه وسلم اما هذا فقد صدق ይሄ እንኳን እውነት ተናግሯል አለ رسول الله صلى الله عليه وسلم فقم حتى يقضي الله فيك الله ثانيون فرد اسكان بانته üst እንዲ እስኪያሳውቀን ድረስ ይተነስ ይዳሉት ምንም አላሉትም በቃ አንተ አው ወድራለህ ወይ ደግሞ አንተ በቃ ይቅር ተብሎልሃል ተብሎ አላህ ረሱል ሰለላሁ ዐለይሂ ወሰለም ዝምባላሉት ነገር ግን አላህ ሰነው እንዲስ ከስተላለክ ድረስ ሂዳሉት فما يقول كعب بن مالك كذا كعب بن مالك من يلال ራሱ ነው ቅሳውን የሚናገረው وقد نهى رسول الله صلى الله عليه وسلم عن كلامنا ከኛ ጋር ሰዎች እንዳይነጋገሩ ሰዎችን ከለከለ ሰሃቦች ከكعب بن مالك እና ከነዚህ ሁለቱ ሰዎች ጋር አንድ ንግግር እንዳታደርጉ አንድ ግንኙነት እንዳትፈጥሩ بلو رسول صلى الله عليه وسلم سووچن اسكما كلكل درس فهجرنا الناس الى سبحان الله كعب بن مالك سووچ زغون بقى ايه مزغات ميبالو ادما درغو بناله سووچ سلام هيلونم عنا غرونم حتى كملت كملت لنا 50 ليله 50 كان اسكندرس درس على 50 كان معنات عند ور كتقريبا 2 ور اكاي معناتنا سو زغاچو يقول فلما صليت الفجر صبح 50 ليله 50ኛው ليله لاي فجر صلاتن سجيجي باللهوبت بوتا ذكر يادركوبت باللهو ساعات لاي وسطي تچنقو مدير طبان نغروچ كله گلبلبت بلوبين كله نغر اساس اساسبوين باللبس ساعات لاي سميت صوت صارخ يهون عند دمصون كف ادرغو يميچو سو سماون يلان يا كعب بن مالك ابشر يا كعب بن مالك ابشر انت كعب بن مالك هوي ابشر ياله عند ميچو دمص سماوني على فخررت ساجدا الله اكبر ورياونو سجود وردكني على يهن قدي كالله نمت اوبر وعرفت ان قد جاء فرج بك بزن ساعات لا يمطا لي نجر كالله سبحانه وتعالى فرج متوال بيي ووسط ياوكني لا واذن رسول الله صلى الله عليه وسلم بتوبه الله علينا حين صلى صلاه الفجر صلاه الفجر النبي صلى الله عليه وسلم لك اند سجدوا كذا توبه الله اند تقبلاتهونا سوتهم دغمو انذين سوت اند يابسرواچو نغرواچو فذهب الناس بشروننا سوت بيتاچو يمطو كذا فانطلقت الى رسول الله صلى الله عليه وسلم ولا النبي صلى الله عليه وسلم هيركونينا سوت مجمرى بيتاچ بيتو انكم متتو انكم دساله بلو ياقفواچو يساموواچو كذا ولا النبي صلى الله عليه وسلم هيركونينا فتلقاني الناس فوجا فوجا سوج سلف يزويلا سوج سلف يزو ياقفني نبر يلا عنده يسمعنيال عنده ياقفنيال عنده انكون دسال يلهنيال عنده يالكسال عنده بتام بقى بتلاقي انا تملكو الله سبحانه وتعالى توبه وسله تقبله معناتنا قال فلما سلمت على رسول الله صلى الله عليه وسلم نبي صلى الله عليه وسلم سلامتا عبدجي السلام عليكم بي بالك ساعات لا قال عليه الصلاه والسلام نبي صلى الله عليه وسلم في تاچو فتا بلو فقد قبلوا ابشر بخير يوم مر عليك منذ ولدتك امك ابشر بخير انكون دساله بخير نجر انكون دساله እናት ከወለደሽ ጊዜ ቀን ጀምሮ ዛሬ ደስታ ቀን ነው قال قلت امن عند الله يا رسول الله ام من عندك كالله سبحانه وتعالى نو هي ابشر متلون ويس كرسو نو ብሎ ጠየቃቸው رسول الله صلى الله عليه وسلم قال بل من عند الله لا نغر كن كالله سبحانه وتعالى نو قالت رسول الله صلى الله عليه وسلم الله سبحانه وتعالى بالقران است وعلى الثلاثه الذين خلفوا اياله بالقران است يا ينسون براءه ويدغمو نصام هوناچون يناكر الله سبحانه وتعالى اذا ايه الكذب يوردت مجرشانو اونت جن مجرشاو اندزي يتمسغن يهونال الله سبحانه وتعالى بنزي صحابوچ سبب ايات اورد القران لاي اسك يوم القيامه ميقرا ايا اسك يوم القيامه من نبب ايه الله سبحانه وتعالى اورده وشات جن مجرشاو اسات نو ميونو النبي صلى الله عليه وسلم اياكم والكذب فان الكذب يهدي الى الفجور ويولات وشاتن تطنقوا وشاتن وشات ود طميت يامرال عندن سو طميت دغمو يهدي الى النار ود اسات نو ميطراو يلالو النبي صلى الله عليه وسلم وما يزال الرجل يكذب ويتحرى الكذب عند سو
ይዋሻል፣ ከመዋሸት ወደ ኋላ አይልም። ሁሌ ይዋሻል፣ በየቀኑ ይዋሻል። ውሸት ባህሪው ይሆናል። حتى يكتب عند الله كذابا الله سبحانه وتعالى ዘንድ ውሸታም ተብሎ እስከሚመዘገብ ድረስ እስከሚጻፍ ደረጃ ይደርሳል ይላሉ። እስቲ ራሳችሁን ገምግሙ፣ ራሳችሁን በዚህ ቦታ አስቀምጡ። ውሸታም የተባለ መዝገብ ላይ ሲሰፍሩ ምን ያክል ያሳዝናል። ፉላን ከዛብ እስቲ ሱቅ ላይ ቢጻፍ አንድ ሰው የሆነ መሐላት ላይ ሰዎች በተሰበሰቡበት ቦታ ላይ ይከለ ውሸታም ነው ተብሎ ቢለጠፍ ምን ያክል አሳፋሪ ነገር ነው። የአላህ ሱብሃነሁ ወተዓላ ግን ከዛ ይበልጣል ከዛ ይብሳል። ስለዚህ አላህ ሱብሃነሁ ወተዓላ ይጠብቃል። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን ይላሉ? ثلاثه لا يكلمهم الله يوم القيامه ولا يزكيهم ولا ينظر اليهم ولهم عذاب اليم. ሶስት ሰዎች ካሉት ሶስት ሰዎች አላህ ሱብሃነሁ ወተዓላ ወደ እነሱ በራህመት አይና ይመለከታቸውም፣ እነሱንም ነፃ አያወጣቸውም፣ እነሱንም ከዓዛብ አያወጣቸውም። እንደውም ለነሱ ዓዛብ ነው ያለላቸው፣ አሳማሚ ቅጣት ዓዛብ ይጠብቃቸዋል ያሉት ሰዎች አንዱ ውሸታም የሆነ ሰው ነው። ውሸታም የሆነ መልክ ወይ ደግሞ ሰው طيب ስለዚህ ውሸት በአሁኑ ሰዓት የተበራከተ ያለ ነገር ነው። ውሸት ልንጠነቀቅ ይገባል። የውሸት ወሬዎችን ሼር ማድረግ ፖስት ማድረግ አላህ Subhanahu Wa Ta'ala ይጠብቀን። ራሳችንን ከዚህ አነት ነገር እንጠብቅ፣ እንጠንቀቅ። ውሸታም የሆነን ሰው አንከተል። ውሸታም የሆነን ሰው አንፍሬንድ እናድርግ። ውሸታም የሆኑ ፔጆችን አንላይክ እናድርጋቸው። ውሸታም የሆኑ ሰዎችን ወሬያቸው የፈለገ ቢጣፍጥም ፖስት እናድርግላቸው ወይ ደግሞ ሼር እናድርግላቸው። እስቲ አንዳንድ እውነት ላይ የሚጠቅሙን ነገሮችን በተወሰነ መልኩ ኢንሻአላህ እንደመጨረሻ ቲፕ ወይ ደግሞ በተወሰነ መልኩ ቲፕስ አንዳንድ ፖይንቶችን ላስቀምጥላችሁ። አንደኛው አልኢስቲዓነቱ ቢላሂ ዘወጀል። በውሸት የተጠቃ ሰው በውሸት ላይ ችግር ውስጥ የወደቀ ሰው በአላህ Subhanahu Wa Ta'ala ላይ እርዳታን ይጠይቅ። ሌላው ደግሞ ሙራቀበቱላህ። ሁሌም አላህ Subhanahu Wa Ta'ala ያየኛል፣ ሁሌም አላህ Subhanahu Wa Ta'ala ይከታተለኛል የሚለውን ነገር እስቲሽዓር በራሱ ላይ ያስብ። ሌላው ደግሞ ሁሌም በመላሱ ያኔ ያቺ ኡነት መራራን ብትሆን ኡነቱን ለመናገር ራሱን በተቻለ መጠን ያጣጥር። ሌላው ደግሞ የውሸት እጣፋንታ ውሸት መጨረሻው በጣም አስከፊ መሆኑን ያስብ። እንደሆነ ደግሞ ኡነት በመናገሩ አላህ Subhanahu Wa Ta'ala ዘንድ ሰው ልጆችም ዘንድ የተከበረና የተወደደ እንደሚሆን ራሱን ያሳምን። ሌላው የኡነት ትሩፋት ኡነት ምን ያክል ትልቅ ቦታ ደረጃ እንዳለው ራሱን ያሳምን። የውሸት ደግሞ መጥፎነትና አስጠሊነት ይገንዘብ። ህፃናቶችን ወይ ደግሞ ታዳጊዎችን ኡነት ላይ ተርቢያ እናድርግ ወይ ደግሞ ኡነት ላይ እናሳድግ። በተለይ እናቶች ወይ ደግሞ አባት ወላጅ ወይ ደግሞ ሀታ ሌሎች ሱን ተራ ሰዎች እንኳን ማለት ነው ህፃናቶችን አናታለል፣ በውሸት አንዋሽባቸው። ነብዩ ሰለላሁ ዐለይሂ ወሰለም በአለታታ ተንድቆን አንድ ሴት የሆነችን ህፃን ልጅ ተዓል እንደዚህ አይነት ነገር እሰጣለሁ ብላ ዋሸች። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ልሰጪው ነው ያንን ነገር ልሰጪው ነው የጠራሽው ወይስ እንዲሁ ለማታለል ያ ልጅ እንዲመጣልሽ ብለሽ ነው ብለው ሲጠይቋት አይ ልሰጠው ነው አለች። ከዛ የሆነ ተምርን ሰጠችው እና ነብዩ ሰለላሁ ዐለይሂ ወሰለም እንድና ያሉ ባሰጪው ኖሮ ዋሽተሽ ባሰጪው ኖሮ አላህ ዘንድ ውሸታም ተብሎ ትጻፊ ነበር፣ እንደ ውሸት ትመዘገብ ነበር፣ እቺ ወንጀል እንደ ወንጀል ትመዘገብ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን እኛ ህፃናቶችን ለማታለል ወይ ደግሞ አንዳንድ ሰዎችን ለማታለል መዋሸት አይጠበቅብንም። በተለይ ደግሞ ህፃናቶችን ማታለል የለብንም። ምክንያቱም ህፃናቶች ታዳጊዎች ውሸት ላይ ካደጉ ወይ ደግሞ ውሸትን ከተላመዱ ነገም እነሱም ዋሽተው እኛንም ማታለል ይጀምራሉ ማለት ነው። ስለዚህ ውሸታም ዜጋን ያፈራን ያበዛን እንመጣለን። ሌላው ደግሞ ሰላትን በአግባቡ መስገድ፣ ለሰላት ተገቢውን ሰላት መስገድ፣ ትክክለኛው ነው በኹሹ ሐቋን ያሟላን። ምክንያቱም ሰላት ተንሃን الفحሻ والمنكر ከመጥፎና ከወንጀል ከአጸያፊ ነገሮች ሰላት ስለምትከለክል ማለት ነው። ሌላው ቁርአንን መቅራት፣ ተደብር ማድረግ፣ ማስተንተን
ምክንያቱም ቁርአን ወደ እውነት ነው የሚመራን። ቁርአን ሁሌም እውነት እንድንናገር ነው የሚያዘን። ሌላው በመጨረሻ ደግሞ እውነተኞች ጋር መቀመጥ ወይ ደግሞ ከእውነተኞች ጋር መቆየት፣ እውነተኞችን እንደ ጓደኛ አድርጎ መያዝ፣ ሁሌም እውነትን የሚናገሩ ሰዎችን፣ እውነትን የሚያዘወትሩ ሰዎችን ጋር መኖር ማለት ነው። ውሸታም የሆነን ሰው መራቅ። አንድ ጊዜ ሊዋሽ ይችላል፣ ነገር ግን ውሸቱን አምኖ ተውባ ከተመለሰ አንድ ሰው ምናልባትም ልንቀጥል እንችላለን። ነገር ግን ሁሌ የሚዋሽ ሁሌ የሚያዘወትር ውሸተኛ የሆነ ሰው አሁኑኑ ፌስቡክ ላይ አጥፉት፣ አሁኑኑ አንፍሬንድ አድርጉት፣ አሁኑኑ አላይክ አድርጉት። ምክንያቱም ለአኺራም ለዱንያም አይጠቅማችሁም። አላህ ሱብሓነሁ ወተዓላ ሰምቶ ከሚተገብሩ ያድርገን። ዛሬ ላስታውሳችሁ የፈለግኩት ይህንኑ ይመስላል። አላህ ሱብሓነሁ ወተዓላ ከእውነተኞች ያድርገን። ነገም እውነተኞች አላህ ሱብሓነሁ ወተዓላ ዘንድ ትልቅ ቦታ ያላቸው فأولئك مع الذين يعني مع نزا نبي كأنبياءوج كصديقوج كشهداءوج نزا الله كم يفروا كأونة تناغاروج الله سبحانه وتعالى أدرقا مع النبيين والصديقين والشهداء وحسن أولئك رفيقا أو كنزي كأونة نشقا لما نور لما كسكس هلهم الناسب هلهم من يوتا جنيهون الله سبحانه وتعالى أزيه بدنيا وسط الخير نقر ندت سبس سبا نقم بجنتي سبس سبا وإلى لقاء آخر بل إلى بروغامس كم نقنا ندرس وسلام قيو هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.